ወንድሜ የመጣው ከዱከም ከተማ ነው እግዚአብሔር አምላክ ትልቅ ነገር አድርጎልኛል ጣላት ካዘጋጀው አዋጅ እግዚአብሔር አስመልጦኛል ለጌታ ክብር ጌታን ማመስገን ፈልጋለሁ ከእናንተ ጋር አብረ ይላል እሺ ስምህን ከየት መጣ እግዚአብሔር ምን አደረገልህ እሺ በጌታ ፍቅር ሰላም አላችኋለሁ እኔ የመጣሁት ከዱከም ከተማ ነው ቦጋለ ገብሬ ይባላለሁ ይህ ቤተ ክርስቲያን ሲመሰረት የመጀመሪያው ቀን ጎፋ አጥቢያ ላይ ነው የመጣሁት እስካራት አመት ድረስ ምንም አይነት ነገር ጌታ በስሜ ሳይጠራኝ ከዱከም ከተማ 9 ሰዓት 10 ሰዓት እየተመላለስኩ ጌታን በትግስት ጠበቅኩት አንድ ቀን ግን ጌታ አገኘኝ ከአራት አመት በኋላ ከዛም በኋላ እዚህ ቤተ ክርስቲያን አባሎን ልጆች ይላስመዘገብኩ እየኖርኩ ነው እስከዛሬ ድረስ እግዚአብሔር ክብሩን ይሰድና እና አጋጣሚ እግዚአብሔር የሰጠኝ ሁለት መኪናዎች ነበሩ ሹፌሩ አንደኛው መኪና እየነዳ ኢንዱስትሪ ዞን ውስጥ እዛ ዱከም ከተማ በሞተርሳይክል የሚሄድ ልጅ ገጨ አኔ ደሞ አጋጣሚ መርካቶ ሌላ መኪና ይዤ እየነዳው ነበር ይሮጥኩኝና ወደ ዱከም ሲሄድ ልጁን አንስተውት ሆስፒታል ደብረዘይት አጠቃላይ ሆስፒታል ይዘውት ሄዱ እዛ ከሄደ በኋላ ልጁ የቻይና ፒክአፕ መኪና ስለሚነዳ ሪፈር ለዳግማ ሚኒሊክስ ይጻፈላቸው እነሱ ቻይናው የራሳቸው ሆስፒታል እዚ መካኒሳ ጋር አለ ሲልኪ ሆስፒታል የሚባል ትልቅ ሆስፒታል ነው እዛ ወስዶ አስገባው ልጁ ለአራት ቀን ነፍሱን አያቀም ኮማ ውስጥ ገባ አኔ ደሞ ያው ባለ መኪና ስለሆን የግድ ማሳከም አለብኝ ነገ ይጠይቋል ብለው ስላሉኝ የጋዋቂዎች ልጁን ፈለጋ እሱ አርብ ተገጨ ማታ ለሊት ተነስተን እዚ መጣን መካኒሳ በንጠብቅ ለአራት ቀን ኮማ ውስጥ ነው ያለው ሊያገናኙን አልቻሉ ከዛ ተጨነቀኝና ነብይ ጋር ደወልኩ ስልክ አላነሳም ሲለኝ ግዜ አዘንኩ ጌታ ሆይ አልኩ ይህ ሰው መንፈሳዊ አባት ነኝ ብሎኛል ታዲያ የሰጋ አባት እንኳን ልጁ ሲደውል ያነሳል እንዴት ያነሳል ልጅም በየሰል ራሱ ደወለ መለሰና ከዛ አባልኩት ባክ ተቸግር ያለው ጭንቅ ላይ ነው ያለው ተመኪኔ እንደዚህ እንደዚህ አርጓል በየሰለው ና ልጅ እኔ ና አለኝ እሺ አልኩና መጣው እዚ መጣውኝና ልክ እየጸለየ ያለ ልክ እኔ ተራ ላይ ሲደርስ ሊወጣ ነበርሱ ሲያየኝ ግዜ ወይኔ መጣሃለኝና ተመልሶ ይዞኝ ገባ በ27 ባሁኑ ማለት ነው እዚ ደሞ የፓርትነሮች ጸሎት ቀን ነበር ይዛለታ አስገባኝና እንዴ ሁሉን ነገር እየጸለየ ምን አለና ሰማለ እግዚአብሔር መልካም ያደርጋል አለኝ ሂድ አንተ አትጨነቅ በቃ ወደ ቤት ሂድ አለኝ ልጁ እሱ ከጸለየ በኋላ ከኮማ ወጣ አሁን ተሽሎት ደብረዘይት ገብቷል ዛሬ ደሞ ሹፌሩ ሽምግልና አልኮ እነሱ ወደ ሽምግልና ሲሄዱ እኔ ወደ እግዚአብሔር ቤት ምስክርነት እየሰጣለሁ ብዬ ነው የመጣሁት ዛሬ ጌታና መስግኖለት ኢየሱስ ያተናል ቆይ በድንገት የተፈጠረ ጉዳይ ነው አጋጣሚ ነው እኔ ሌላ አንዱ መኪና ይዤ ነው እዚህ መርካቶ መነዳው እሱ ያለው ዱካም ኢንዱስትሪ ፓርክ ውስጥ ነው ልጁን በሞተርሳይክል የገጨው ማለት ነው ከ100 ኪሎ ከ100 ሜትር በላይ የጎተተ ይዞት ሄዷል ሞተርሳይክሉን ገጭቶት ልጁ ኦሬዲ ሞቷል እኮ እዛ እውነቴን ነው ማለት ቆይ ለምን ያልቀን ነው ኮማ ውስጥ የነበረው አራት ቀን ኮማ ውስጥ ነው ከአራተኛውም ቀን ከወጣ በኋላ አያወራም ነበር ነፍሱ ተርፋለች እንጂ ነፍሱ የተረፈችው እውነቴን ነው ማለት የእግዚአብሔር ሰው በጸለየው ጸሎት እንጂ በሐኪሞቹ ብርታት አይደለም የቻይናው 350 ሺህ ብር ካፍሎ ማለት ነው እኔ ነኝ ማሳከመው ብሎ ትልቅ ሆስፒታል ስለገባ ነው የተረፈው ይላሉ አይደለም ያተረፈውን እኔ አቃለሁ ለኔ ቃል ይገባልኝ ጌታ ነው ያተረፈው መኪናው ላይ ደሞ ጥቅሳለ እንደዚህ ይላል በእውነት እግዚአብሔር በዚህ ስፍራ አለ ብዬ ያጻፍኩበት መኪናው ላይ ጥቅሳለ ዘዳግም 28:16 እግዚአብሔር በዚህ ስፍራ ያለ ይጥቅስ ይያለ እንዴት ሰው ይሞታል ብዬ እኔ ራሴ ጸሎት ገባሁ ቤቴ ውስጥ እግዚአብሔር ግን ለቃሉ ታማኝ ስለሆነ ያንን ጥቅስ አስቡ ቆማችሁ እስቲ ጌታን በልልታ በጭብጨባ አክብሩለት እስቲ ደግማቸው አሁንም ለጌታ የሚገባውን ክብር ስጡ እስቲ ቁጭ በሉ ጌታ ያክብራችሁ እሺ እውነቴን ነው የምላችሁ ዘንድሮ የመኪና ስራ የለም ግልጹን ነው የምነግራችሁ ልጅ ከገንዘብ ጋር አይደለም እኔ ከጌታ ጋር ነው የምኖረው በአንድ ወር ውስጥ ስራ ሳይሰራ ቆይቶ ነው ይሄ መኪና ሄዶ ይሄን ነገር ያመጣው ዱላው ጨመረ የክርስቲያን ዱላ ታቃላችሁ ቤቴ እንዴት እንደሆነ እኔና ቤቴን እግዚአብሔር ነው የምናውቀው ይሄ ነገር ደግሞ መጣብኝ 350 ሺህ ብር ከፈል ብለው እንደዚህ ያዙኝ የደወልኩት አባቴ ጋር ነው መንፈሳዊ አባቴ ጋር አላነሳም ሲለኝ ተጨነኩኝ እንዴ አልኩ ቅድም ያልኩትን ቃል ስናገር ራሱ መልሶ ደወለ አሁን እውነቴን ነው መላችሁ 350 ሺህ ብር አይደለም መኪናው እኮ ቢሸጥ ላይከፍለው ይችላል ገና አልቅም ነበር ህክምናው
ነቢ ከጸለየ በኋላ ግን ልጁ ድኖ ቁስሉ በዛን ቀን ውስጥ እዚህ ጋር ታርዷል የጎተተው ይሄ ሁሉ ድኖ ምን ብሎ ኖርማል ነው ግን ትንሽ ልጁ ምንድነው ኮማ ውስጥ የገባ ሰው ለተወሰነ ጊዜ አይምሮ አይመለስም ይቃዣል የመርሳት ባህሪ ያለው ይሄን ነው ያሉት ሐኪሞቹ እንጂ ድኗል ፈጽሞ ድኗል እግዚአብሔር ለቃሉ ታማኝ ነው አድኖታል እኔንም ደሞ ከኪሳራ አውጥቶኛል እንዴ አልኩት ከሳሾቼ ከቆፈሩልኝ ከኪሳራ ጉርጓድ አውጣኝ ብዬ እየጮኩ ነበር እግዚአብሔር አውጥቶኛል ጌታን በልልታ በጭብጨባ መስግኑለት እስቲ እስቲ ጮና ድንቁ ኢየሱስ ድንቅ ያደርጋል በል እስቲ እሺ ብዙ ወንድሞች አሉኝ እህቶች አሉኝ ኦርቶዶክስ ናቸው እነሱ አከራሪ ናቸው እኔ ደግሞ እርር ያልኩ ጴንጤ ነኝ ክርር ያልኩ ምን አረገ ይሉኛል ያንተ አምላክ ይሄው ያረገ ያዩ እንዴት ምን ነፍስ ከመመለስ በላይ ምን ያርግ እግዚአብሔር ገንዘብ ሲሰጠን ምን የት እንደምንሄድ እኮ እናቃለን እያንዳንዳችን ልብስ ልንገዛ ነው ልንጨፍር ነው ምን ሄደው ወደ እግዚአብሔር ቤት ሄደን እኮ ጌታ ያረገው ምን መሰከር ያንስበታል እንጂ አይበዛበትም እግዚአብሔር እኔ ሁለተኛው ምስክርነት ይልንገራችሁ እውነቴን ነው ማለት ይህችን ሴት ደብረ ዘይት ከተማ ውስጥ ማያውቃት የለም ኦርቶዶክስ ናት የስጋ ዝምድና የለኝም ግን አግብታ ነቀፌታ ሲበዛባት በወሬ ሰማሁና ቤቷ ድረስ ሄድኩ ፎቶዋን ይዤ መጣሁ የዛሬ 5 ዓመት እዚህ ጎፋጡ ያበነበረ ጊዜ ለነቢ ገብሬ ሰጠሁትና ጸለየ እውነቴን ነው መልሃለ ነቢ ገብሬ የዛሬ ነገ ከነጎዳ አልልህም ትቆያለች ግን ትወልዳለች አለ የዛሬ 5 ዓመት የዛሬ 2 ዓመት ደግሞ ነቢ እኔ ገስታውስ ገብቼ 22 አጥቢያ ጠራኝ በሚዲያ ያታለኝ አንቺ አማረች ወንድ ልጅ ትወልጃለሽ በላት አለ የዛሬ 2 ዓመት እግዚአብሔር እንደ ቃሉ ጠብቆ ይወግ የሴት ወጋ ከቆመ በኋላ ከ10 ዓመት ካገባች በኋላ ወንድ ልጅ ወልዳ ይሄው እዚ አትክል ተራጋ አዲስ አበባ ቆማቹ ለጌታ ልልታ ጭብጨባ የሚገባው ክብር አምጡ ሲደስ ያለው ሰው አሁንም ደስ ያለው እስቲ ቆማቹ ለጌታ እየሰማችሁ ነው ባይ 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 ሰሞኝ የሚናገረው ገብቷችኋል አይደል መቼም ታቃላችሁ ያገባችሁ ሰዎች የሴት ወግ ካቆመች ከ10 ዓመት በኋላ ይሄ ማለት ከዶክተር አቅም በላይ ነው ዕቀት ካላችሁ ሰዎች አቅም በላይ ነው ግዚ ቦታ በወጣ ቃል ግን አሁን ወልዳለች ይያለኮ ነው ከዚህ በላይ የሚበልጥ ምን ታምራት አለ ቆማችሁ ጌታን አክብሩት እስቲ ለልታ ሁሉ ሰው ቆሞ ጌታን ይባርካል ከበርገትዬ ከበራባባ ታላቴ ዛሬ ግራይ ገበ አረካያለው የማንነቴ አንተ ሳመልክ ሞላ ጉርለቴ ከበርገትዬ ከበራባባ ታላቴ ዛሬ ጉርጓዱስ ገባ አረካያለው የማንነቴ ለአንተ ዝዘምር ሞላ ጉርለቴ ወድሃለው ብዬ ላንተ ብዘምር ማን ነው ሚከራክ ማን ነው ሚለው ቅር ማን ነው ሚለው ቅር ማን ነው ሚለው ቅር ወድሃለው ብዬ ላንተ ብዘምር ማን ነው ኢየሱስ ያድናል አንድ ሰው ጮሆ ይችላል ይበል እስቲ ድገቡና ይችላል ይበል እስቲ በቃ ድንቁ ኢየሱስ ድንቅ ያደርጋል የምንለው እንደዚህ ታምራ ሲያደርግ ነው እየሰማችሁኝ ነው አይደለ የሴት ወግ ካቆመች ካስር እውነቴን ነው ማለት የትምርት ቤት ጓደኛዬ ናቸው ሃይ ስኩል ዱከም የለም ነበር ደብረዘይት ነበር ምንማረው እኔ እድሜ 54 አመት ነው እግዚአብሔር ይሰጠኝ ነው በእድሜ አይታፈርም ሴት በሴት ለሴት ልጆች እድሜ ከባድ ነው ለመናገር የሷን እድሜ ለመናገር እኔ አፍራለሁ እኔ ግን የራሴን እድሜ ለመናገር አላፍርም 83 አመት ምረት 12 የክፍል ተማሪ ነኝ እኔ እናሷ እኩያ ናችሁ እኩያ ነን በዚህ ላይ ደግሞ የስጋ ዝምድና ባይኖረኝም በጣም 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 ወዳጄ ናት እኔ ነቀፌታዋን አይቼ የገዛ ቤተሰቦቿ ማለት ነው ስታገባ ለምን አገባሽ ብለው ያው የገንዘብ ነገር ታቃለችው የቤት ጉዳይ ቤታችንን ንብረታችንን ወሰርሽብን ብለው አቆረፏት በዚህ ጸመጣባት ነቀፌታው በዚህ ጋር መጣባት አሳዘነች ትንሽ ፎቶ ያስኩና ትንሽ ነው ሰጠችኝ የቤቷ አድራሻ እጄ ስም ያልኳት የኔ አምላክ እውነተኛ አምላክ ነው እኔ ልንገርሽ አንቺ ባታሚ እኔ ላንቺ አምናለሁ ፎቶውን ስጪ ወስጄ ላስጸልይልሽ አልኳት ቢሮ አገብቼ እሷይ ገንዘብ ሰውና ትንሽ ንብረት ምናምን አላት እኔ ደግሞ ጌታ አለኝ ከንብረትም ከምንም በላይ የሆነው
ቆጫልኩ አስረደኋት እኔ አንተ በእምነት ለምንልኝ አከራሪ ስለሆነች እኔ በእምነት ይለምናለሁ አለችኝ እሺ አልኳት እዚህ ቃል ከወጣልኝ 22 ጌታ ከተናገረ በኋላ ቀጥታ በትራንስፖርት ሷጋኔር ምን የሚል ትንቢት ነበር የመጣው አንቺ አማረሽ በቅርብ ቀን ወንድ ልጅን ተወልጃለሽ ይልሻል ባልና በዚህ ካሜራ ተናገራት አለኝ ይዛለታል እኔ እንደዛሬ ነው ማስተውሶ አረሰ ከዛ ቸርች ውስጥ ከመሃል አውጣ ነጸለየልኝ ወንድ ልጅ ተወልዳለች አለ አሁን 80 ማን ነው ክርስትና ተነስተ እዚ አትክልት ተራጋ ፎቅ መኖሪያ ቤት ገስታ ገብታለች ቅርብ ነው ያለው አሁን እኔ ቃል እንዲወጣልኝ ፈልገው ይሄ ብላቴና እዚህ እንዲመጣ ነው ቃል እንዲወጣልኝ ፈልገው የመጣው በቃል ስለሆነ የእግዚአብሔር ልጅ እንጂ የነሱ ልጅ አይደለም ኢየሱስ ጌታ ነው ልጁን ያመጣ እሱን ማምጣት አይከብደው ከሌለበት ያመጣው አለ አይደለ በጌታ በኢየሱስም ጎትተን አመጣ ነው ኢየሱስ ጌታ ነው እንኳን ደስ አለ እንኳን እግዚአብሔር ደረሰለ ያ50 ምናምን አመት ሴት ልጅ ወለደች ሲትባ ዲካልክ መነጋገሪያ ነው ሆኖ ምን አልከኝ ከተማ ውስጥ እኮ መነጋገሪያ ነው ሆኖ አረ እንደው ለጌታ ክብር ቆማቹ ጮህት እንደገና አምጡ እስቲ ወለልታ ጭምጨማ ከበርገትዬ አከበር አባባ ጣላቴ ዛሬ ግራ ይገባ አረካ ያለው የማንነቴ ላንተስ ዘምር ሞላ ጉለቴ ባለራይ ነኝ አልበላኝም በዛ ሰላም አደር ያለው ከሱ የተነሳ ከጌታ የተነሳ አላሳፈረኝም ያመኩት ጌታ ነው በላተኛው ትራስ ሆነኛ ይቻለው ሆነኛ ይቻል ነጋ ለሊቱ ነጋ ኢየሱስ ያድናል አጠገብ ያለውን ገፋ አርግና ያንተ አምላክ እንደዚህ ነው በለው ያንተ አምላክ እንደዚህ ነው በለው እጁን ያዘውና ያንተ አምላክ እንደዚህ ነው በለው ያለቀን ነገር ይቀጥላል በለው ከሞተ ማህፀን በለው መጽሐፍ ሚለው እንደዛ ነው አረ ከሞተ ከማን ማህፀን ከሳራ ከሞተ ሙት ከሆነ ካለቀ ጉዳይ ውስጥ ልጅን ይስሐቅን ያወጣ አምላክ 50 ምናምን አመት ከሞላት ሴት አንቺ ከመባል አልፋ አንቱ ከመትባል ሴት ልጅን የሚሰጥ አምላክ የሐዋርያው እስራኤል ዳንሳ አምላክ ኧረ ለዚህ ጌታ ክብር አምጡ እስቲ እንደገና ኢየሱስ ያድናል አጠገብ ያለውን ገፋ አድርግና የሆነ ነገር ሊሆን ነው በለው የሆነ ነገር ሊሆን ነው በለው ዛሬ በለው ከዚህ ቦታ በለው ባዶጅን አትወጣም በለው አረ ዛሬ መልእክት አለኝ ተቀበላላችሁ ሰፈር ላይ ያሉትን ጎረቤት አላት ግራም ያጋባ ታምራት በህይወታችሁ ይሆናል አሜን አንድ ሰው ጮህ አሜን ይበል ይሁንለታ አሜን አሜን ታይ ኡታ ቁጭ በሉ ኢየሱስ ጌታ ነው አሁን መነጋገሪያ ሆኗል ዱከም ላይ ያውላችሁ ምን እንደሆነ ልንገራችሁ ትንሽ ነገር በጌታ ፍቅር መለምናችሁ እዚህ የመጣችሁ በሚዲያም የምታዩ እኔ ነብይ ስልክ ባላነሳት ውስጥ ያዝኖ ነበር እንደኔ ልባችሁ እንዳያዝ ስልክ ነብይ ማያነሳላችሁ ወይ ጸሎት ላይ ሆኖ ነው ወይ ጌታ ፍቃዱ ስላልሆነ ነው ጌታ ሲፈልግ እኮ ራሱ ደውሏል እኔ ልቤ ምን ያህል እንደወረደ ምን ያህል እንደተጨነቅኩ እኔ ነኝ ማቀው አሁን ማለት ነው በሚዲያም ማለት ነው የእግዚአብሔር ሰው ሲጸልይልኝ የተነገረ ትንቢት ነበር እዚህ ቤት ያመጣኋቸው በጌታ ያሉን ብዙ ሰዎች አሉ እኔ በየጊዜው ከደብኳም ይዤ እመጣለሁ አዳዲስ ሰዎችን አንደኛው ምን አለ አንድ ያልተፈጸመች ትንቢት ሰምቶ አይቶ ማለት ነው ያንተ ጌታ ይሄን ነገር ለምን አላረገልህም አለኝ ይሄንንስ ለምን አታይም አልኩት እኔ ይሄ የተደረገውን የ54 አመቷን የወለደችውን ለምን አታይም ይሄን የስንት አመቷን የ54 የስንት አመቷን የ54 አመቷን ስትወልድ ይሄን አታይም ወይ እሱ ስለቁሳቁስ ነው አንድ የተተነበየ ትንቢት ነበር ያቺን እኮ ነው በቃ ጥቂቷን ነገር ይዞ ከነፍስና ከቁሳቁስ የትኛው ይበልጣል እና እኔ በእግዚአብሔር ፍቅር መለመናችሁ ነብይ ስልክ አላነሳም ብላችሁ በሚዲያም የምታዩ በዚህም ያላችሁ እባካችሁ ልባችሁ አይውረድ እግዚአብሔር ነው እንጂ ከሱ አይደለም ከሱማ ቢሆን ኖሮ እኔ በሐንቾ መንገድ አገኘው ነበር ሐንቾ ስልክ አነሳልኛለች እና ከምንም በላይ ትንቢት ቢፈጸም ባይፈጸም እግዚአብሔር ተከል ነው መኪናዬ እኮ ሰው የገጨለት ሁለቱ የ8ና የ9 አመት ልጆቼ ተኝተን እግዚአብሔር ትክክል ነው ያልኩት ምስክሬ እግዚአብሔር ነው ለምን ገጨ ለምን አልተሳካም ለምን እንደዚህ ሆነ ጌታ ቤት እየተመላለስኩ አላልኩም ጌታ ሆይ ቢገጭም ትክክል ነው ገንዘብ ቢመጣም ትክክል ነው ገንዘብ ባይመጣም ትክክል ነው ባይሳካም ትክክል ነው ያልኩት ምስክሬ እግዚአብሔር ነው አረ ጌታና መስግኑለት
ኢየሱስ ጌታ ነው። አጠገብ ያለውን ገፋ አርግና ሳይንስ በለው በለው እኔ ነኝ አልኩት። ሳይንስ በለው ልጅ በለው ሴት ልጅ በለው በ45 ታቆማለች ይላል በለው። ያንተ አምላክ ግን በለው በ54 በለው ልጅ ይሰጣል። ወይ ና ና ና እንዴ ና እንዴ ኢየሱስ ጌታ ነው። ይሄ ከመስክርነት ሁሉ ትልቅ መስክርነት ነው ለኔ ይስማኛል። ለእናንተ እንዴት እንደተሰማችሁ አላቅ። እና ስሙኝ ቀደም ሲናገር እንደዚህ አለ እቺ ሴት ሀብት አላት ብር አላት ግን ልጅ የላትም አለ። ክልተራ መኖሪያ ቤቱ ፕላስ 4 ነው። እዚህ አትከ ስማኝ ግራውንድ ፕላስ 4 አላት ግን ግራውንድ ፕላስ 4 ልጅ የለም። ፑቲክ ይመስላል የጫማው የባሏ የጫማ የልብስ ፑቲክ ነው የሚመስለው ከታች እስከ ግን ልጅ የለም ልጅ የለም። አሁን ስሙኝ ግራውንድ ፕላስ 4 የኖረች ልጅ የላትም። ሁሉ አላት ለካ ብር ልጅ አይሰጥም ለካ ባል ልጅ አይሰጥም። ልጅ የሚሰጥ እኔ ነኝ አንቺ አምላክ ነው። ኢየሱስ ጌታ ነው። እሱ እንደዚህ አለ አትሰቃይ እኔ ማቀው አንድ ቦታ አለ እሄዳለሁ ብሎ ፎቶ ነው ይዞ የመጣው 22 ላይ። ከዚህ በፊት እግዚአብሔር ሰው ነብይ ገብርኤል ተናግሯል 5 አመት በፊት ትንቢት መጥቶልኛል። የዛሬ 2 አመት ግን 22 ገባውኝ ትንቢት መጣ። እግዚአብሔር ሰው እንደዚህ አለኝ ትወልጃለሽ በላት አለኝ አልኩኝ። ያው ቃሉ ተከብሮ የስንት አመት ሴት እናንተ ተናገሩት የ54 አመት ሴት አሁን ልጅ ወልዳ ኢየሱስ ጌታ። እሺ ይሄንን ስራ ያደረገው ይሄንን ታምራት ያደረገው የእግዚአብሔር ልጅ ኢየሱስ ነው። ክብር ሁሉ ለሱ ይሁን። አሁን ብዙ ሰዎች አሉ በዚህ ሰዓት ልጅ በማጣት በማይሆን ቦታ የሚሰቃዩ የሚቸገሩ የሚሯሯጡ ሰዎች አሉ። ለነዚህ ሰዎች ታሞ ለሚሰቃዩ ሰዎች ምን ማለት ትፈልጋለህ? እኔ እውነቴን ነው የምላችሁ ጴንጤ ተብለን እስከተጠራን ድረስ ማለት ነው የጴንጤ ጓደኛ ብንይዝ ጌታ ተርፋም አይደለም። አንድ ነፍስ ብናስመልጥ አንድ ከጌታ ውጪ የሆነን ሰው ይዘን ብንመጣ ያ ሰው ጌታን ቢያገኝ ልጅ ቢወልዱ ቢባረኩ እኛ ያገኘነውን ሰላም ቢያገኙ እኛ የፈቀር እኛ የቀመስነውን ፍቅር ቢቀምሱ ይሄ ነው መልፋት ያለብን። እኔ እንደ ስራ ሆኖብኝ እንጂ መኪና ላይ የምውለው እውነቴን ነው የምለው ከጌታ ቤት ውጪ የሆኑትን ሰዎች እኔ ያገኘሁትን ሰላም እየመሰከርኩላቸው ቢመጡ የጌታን አቅምና ኃይል እግዚአብሔር እንደሚሰራ በነቢያቶች አልፎ እንደሚናገር እንደሚያጽናና ልጅ እንደሚሰጥ በመሰከርላቸው ደስ ይለኛል። እኔ አሁንም እምለው እውነቴን ነው ትልቅ የቤት ስራ ያለን ጌታን በተቀበልን ሰዎች ላይ ነው በአገልጋዮች ላይ አይደለም በነቢያቶች ላይ አይደለም። ሁላችንም የየበኩላችን ድርሻ አለብን። ምን በጌታ ያሉትን ሰዎች እናምጣ ወደ ቤተ ክርስቲያን ካለን መልካም ነገር ትንሽም ቢሆን እንስጣቸው እነሱም ይጠቀሙ። እኛ ጴንጤዎች ብቻ ለምን በሰላም እናድራለን ቤታችን? እነሱ እኮ ሰላም የላቸውም ባዶ ቤት ውስጥ ነው የሚተኙት ልጅ የላቸውም ሰላም የላቸውም። ስለዚህ እኔ እለምናቸዋለሁ ጴንጤ ተብላችሁ የተጠራችሁ ጌታን የተቀበላችሁ ሁሉ በቻላችሁት መጠን በእነሱ በደካማ ጎን እየገባችሁ ልክ ናችሁ እያላችሁ እሷ እኮ አክራሪ ናት ገደም ያለቱን ሴቶች በሙሉ ሞለክሲዎችን ምግብ የምትመግብ ናት ገንዘብ ስላላት። ግን የኛን ሃይማኖት እንዴት እንደምትጠየፍ እኔ አውቃለሁ። ግን በደካማ ጎኗ ነው እኔ የገባሁት እግዚአብሔር ሲረዳኝ እግዚአብሔርም ክብሩ እንዲገልጽ ስለፈለገ። አሁንም ደግሜ የምለው እውነቴን ነው የምለው ገንዘብ ጤናም ሁሉ ነገር ያለው በእግዚአብሔር ቤት ብቻ ነው። ገንዘብም ኖሮ ሰላም ከሌለ ገንዘብ ኖሮ ልጅ ከሌለ ምን ዋጋ አለው? ከንቱ ነው። ሰላምም የለም የውሸት ነው። ጫማ ቢበዛ አንድ ጫማ እንጂ ሁለት ጫማ ባንዴ ሰው አያረግም። አንድ ልብስና አንድ ጫማ በቂ ነው። እና ማናችሁም በዚህ ሚዲያ የምታዩ በጌታ ያሉናችሁ እባካችሁ ለለምናችሁ እኔ የጌታን ፍቅር ኑና ቀመሱት። ጌታ ያሳርፋል። ማረፊያው የእግዚአብሔር ቤት ብቻ ነው። ገንዘብ አያሳርፍም ፎቅ አያሳርፍም። ይሄንን ነው መለው እኔ። ጌታን በልልታ በጭብጨባ አመስግኑለት። ይሄንን ለሰራ ጌታ ደግማችሁ ክብር አምጡ እስቲ።